በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት 116 አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖቹ ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔር እውነት ለዘላለም ትኖራለች። ሃሌሉያ። መዝሙር 117 ሃሌሉያ። እግዚአብሔርን አመስግኑት፣ ቸር ነውና ምሕረቱ ለዘላለም ናት። ቸር እንደሆነ ምሕረቱ ለዘላለም እንደሆነ የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነቀው ጊዜ እግዚአብሔርን ጠራሁት፣ ሰማኝ አሳፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔ በጠላቶቼ ላይ አለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኋቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኋቸው። ንብ ማርን እንደሚከብ ከበቡኝ፣ እሳትን በእሾህ ውስጥ እንደሚነድ ነደዱ። በእግዚአብሔር ስም አሸነፍኋቸው። ገፋኸኝ፣ ለመውደቅም ተንገዳገድኩ። እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው፣ እሱ መድኃኒት ሆነልኝ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም በሕይወት እኖራለሁ እንጂ እግዚአብሔርን ሥራ እናገራለሁ። መገሰጽ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። የጽድቅን ደጆች ከፈቱልኝ፣ ወደ እነሱ ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ወደ እሷ ጻድቃን ይገባሉ። ሰምተኸኛልና መድኃኒትም ሁነኸኛልና አመሰግንሃለሁ። ግንበኛዎች የናቁት ድንጋይ እሱ የማዕዘን ራስ ሆነ። ይህች ከእግዚአብሔር ዘንድ የሆነች ለዓይናችንም ድንቅ ናት። እግዚአብሔር የሠራት ቀን ይህች ናት። ሐሴትን እናድርግ፣ በእሷ ደስ ይበለን። አቤቱ እባክህን አሁን አድን፣ አቤቱ እባክህን አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መርቀናችሁ። እግዚአብሔር አምላክ ነው፣ ለእኛም በራልን እስከ መሠዊያው ቀንዶች ድረስ። የበዓሉን መሥዋዕት በገመድ ይሰሩት። አንተ አምላኬ ነህ፣ አመሰግንም አለሁ። አንተ አምላኬ ነህ፣ ከፍ ከፍ አደርግሃለሁ። ሰምተኸኛልና መድኃኒትም ሁነኛልና አመሰግንሃለሁ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ናትና። መዝሙር 118 አሌፍ በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉን ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው። አመፃን አያደርጉም፣ በመንገዶቹ ይሄዳሉ። ትእዛዝህን እጅግ እጠብቅ ዘንድ አንተ አዘዝህ። ሥርዓትህን ለመጠበቅ መንገዶቼ ይቀኑ ዘንድ እወድ ነበር። ትእዛዝህን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህን እጠብቃለሁ፣ በፍጹም አትጣለኝ። ቤት ጎልማሳ መንገዱን በምን ያንጻል? ቃልህን በመጠበቅ ነው። በፍጹም ልብ የፈለገሁህ፣ ከትእዛዝህ አታርቀኝ። አንተ እንዳልበድል ቃልህን በልቤ ሰወረው። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገረው። እንደ ብልጥግና ሁሉ በምስክር መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህን እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህን አልረሳም። ጋሜል ለባሪያህ መልካም አድርግ፣ ሕያው እንዲሆን ቃልህን እንዲጠብቅ ዓይኖቼን ክፈት። ከሕግህ ታምራትን አያለሁ። እኔ በምድር እንግዳ ነኝ፣ ትእዛዝህን ከኔ አትሰውር።
ነፍሴ ሁልጊዜ ፍርድን እጅግ ናፈቀኝ። ከትእዛዝህ የሳቱት ትዕቢተኞች እርጉማን ዘለፈህ። ምስክርህን ፈልጌአለሁና ስድብን ነውርን ከኔ አርቅ። አለቃዎች ደግሞ ተቀምጠው እኔን አሙኝ። ባሪያህ ግን ሕግህን ያሰላስል ነበር። ምስክርህም ተድላዬ ነው፣ ሥርዓትህም መካሪዬ ነው። ዳሌጥ ነፍሴ ወደ ምርዲት ተጠጋች። እንደ ቃልህ ሕያው አደረግኸኝ። መንገድህን ነገረው ሰማኸኝ። ሥርዓትህን አስተምረኝ። የሥርዓትን መንገድ እንዳስተውል አድርገኝ። ታምራትህን አሰላስላለሁ። ከሐዘን የተነሳ ነፍሴ አንቀላፋች። በቃልህ አጠንክረኝ። የአመፃን መንገድ ከኔ አርቅ፣ በሕግህ ማረኝ። የእውነትህን መንገድ መረጠሁ፣ ፍርድህንም አልረሳሁ። አቤቱ ምስክርህ ተጠጋሁ፣ አታሳፍረኝ። ልቤን ባሰፋኸው ጊዜ በትእዛዝህ መንገድ ሮጠሁ። አቤቱ የሥርዓትን መንገድ አስተምረኝ፣ ሁልጊዜም እፈልግሃለሁ። እንዳስተውል አድርገኝ፣ ሕግህንም እፈልጋለሁ። በፍጹም ልብ እጠብቅሃለሁ። እሷን ወድጃለሁና የትእዛዝህን መንገድ ምራኝ። ልቤን ወደ ምስክርህ አዘንብል፣ ወደ ስስትም አይሁን። ከንቱ ነገር እንዳያዩ ዓይኖቼን መልስ። በመንገድህ ሕያው አድርገኝ። እንዲፈራህ ባሪያህን በቃልህ አጽና። ፍርድህንም መልካም ናትና የተጠራጠርሁትን ስድብ ከኔ አርቅ። እነሆ ትእዛዝህን ናፈቀው፣ በጽድቅህ ሕያው አድርገኝ። ዋው አቤቱ እንደ ቃልህ ምሕረትና መድኃኒትህን ይምጡልኝ። በቃልህ ታምኛለሁና ለሚሰድቡኝ በነገር እመልስላቸዋለሁ። በፍርድህ ታምኛለሁና የእውነትን ቃል ካፌ ፈጽመህ አታርቅ። ለዘላለም ዓለም ሁልጊዜ ሕግህን እጠብቃለሁ። ትእዛዝህንም ፈልጌአለሁ፣ አስፍቼ እሄዳለሁ። በነገሥታት ፊት ምስክርህን እናገራለሁ፣ አላፍርም። እጅግም በወደድሃቸው በትእዛዝህ ደስ ይለኛል። እጆችን ወደ ወደድሃቸው ወደ ትእዛዝህ አነሳለሁ። ሥርዓትህን አሰላስላለሁ። ለባሪያህ ተስፋ ያደረግኸውን ቃልህን አስብ። ቃልህ ሕያው አድርጎኛል። ይህች በመከራዬ ደስ አሰኘችኝ። ትዕቢተኛዎች እጅግ አመፁ፣ እኔ ግን ከሕግህ አልራቅሁም። ከጥንት የነበረው ፍርድህን አሰብሁ፣ አቤቱ ተጽናናሁም። ሕግህን ከተው ከኃጢአተኛዎች የተነሳ ሐዘን ያዘኝ። በእንግድነት አገር ሥርዓትህ መዝሙር ሆነችኝ። አቤቱ በሌሊት ስምህን አሰብሁ፣ ሕግህን ጠበቅሁ። ትእዛዝህንም ፈልጌአለሁ፣ ይህች ሆነችልኝ። እግዚአብሔር ክፍሌ ነው፣ ሕግህን እጠብቃለሁ አለው። በፍጹም ልቤ ወደ ፊትህ ተማለለው፣ እንደ ቃልህ ማረኝ። ስለ መንገዶችህ አሰብሁ፣ እግሬንም ወደ ምስክሮችህ መለስሁ። ትእዛዝህን ለመጠበቅ ጨከንሁ፣ አልዘገየሁም። የኃጥአን ገመዶች ተብትበውኝ፣ ሕግህን ግን አልረሳሁም። ስለ ጽድቅህ ፍርድ በእኩለ ሌሊት አመሰግንህ ዘንድ እነሳለሁ። እኔ ለሚፈሩህ ሁሉ ትእዛዝህንም ለሚጠብቁ ባልንጀራ ነኝ። አቤቱ ምሕረትህ በምድር ሁሉ ሞላች። ሥርዓትህን አስተምረኝ። አቤቱ እንደ ቃልህ ለባሪያህ መልካም አደረግህ። በትእዛዝህ ታምኛለሁና መልካም ምክርና እውቀትን አስተምረኝ። እኔ ሳልጨነቅ ሳተው፣ አሁን ግን ቃልህን ጠበቀው። አቤቱ አንተ ቸር ነህ፣ በቸርነትህም ሥርዓትህን አስተምረኝ። የትዕቢተኞች ዓመፃ በላዬ በዛ፣ እኔ ግን በፍጹም ልቤ ትእዛዝህን እፈልጋለሁ። ልባቸው እንደ ወተት ረጋ፣ እኔ ግን በሕግህ ደስ ይለኛል። ሥርዓትህንም ማር ዘንድ ያስጨነቅኸኝ መልካም ሆነልኝ። ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። ይሁድ እጆችህ ሰሩኝ አበጃጁኝም፣ እንዳስተውል አደረገኝ። ትእዛዝህን እማራለሁ። በቃልህ ታምኛለሁና የሚፈሩህ እኔን አይተው ደስ ይላቸዋል። አቤቱ ፍርድህ ጽድቅ እንደሆነች በእውነት እንዳስቸገርኸኝ አወቀው። ምሕረትህ ለመጽናናቴ ትሁነኝ፣ እንደ ቃልህ ለባሪያህ ይሁነው።
ሕግህ ተድላዬ ናት፣ ቸርነትህ ትምጣልኝ በሕይወቴም ልኑር። ትዕቢተኛዎች በዓመፃ ጠመውብኛልና ይፈሩ፣ እኔ ግን በትእዛዝህ እጫወታለሁ። የሚፈሩህና ምስክሮችህን የሚያውቁ ወደ እኔ ይመለሱ። እንዳላፍር ልቤ በሥርዓትህ የቀና ይሁን። ከአፍ ነፍሴ መድኃኒትህን ናፈቀች፣ በቃልህ ታመነው። መቼ ተጽናናለሁ ታጽናናኛለህ እያልኩ ዓይኖቼ ስለ ቃልህ ፈዘዙ። በጢስ እንዳለ አቅማዳ ሆኛለሁና ሥርዓትህን ግን አልረሳሁም። የባሪያህ ዘመኖች ስንት ናቸው? በሚያሳድዱኝስ ላይ መቼ ትፈርዳለህ? ኃጢአተኛዎች ጨዋታን ነገሩኝ፣ አቤቱ እንደ ሕግህ ግን አይደለም። ትእዛዝህም ሁሉ እውነት ናቸው፣ በዓመፃ አሳደውኛል፣ እርዳኝ። ከምድር ሊያጠፉኝ ጥቂት ቀርቷቸው ነበር፣ እኔ ግን ትእዛዝህን አልተወሁም። እንደ ምሕረትህ ሕያው አድርገኝ፣ የአፍህ ምስክር እጠብቃለሁ። ለአሜድ አቤቱ ቃልህ በሰማይ ለዘላለም ይኖራል። እውነትህ ለልጅ ልጅ ናት። ምድርን መሰረትሃት፣ እሷም ትኖራለች። ሁሉም ባሪያዎችህ ናቸው፣ ቀኑ በትእዛዝህ ይኖራል። ሕግህ ተድላዬ ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበር። በእርሱ ሕያው አድርገኸኛል፣ ፍርድህን ለዘላለም አልረሳም። እኔ አንተ ነኝ፣ ፍርድህን እፈልጋለሁና አድነኝ። ኃጢአተኛዎች ያጠፉ ዘንድ ጠበቁኝ፣ ምስክርህ ግን መረመረው። የሥራህን ሁሉ ፍጻሜ አየሁ፣ ትእዛዝህ ግን እጅግ ሰፊ ነው። ሜም አቤቱ ሕግህን እንደምን እጅግ ወደዴው፣ ቀኑ ሁሉ እርሱ ለዘላለም ለእኔ ነውና። ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ። ምስክርህ ትዝታዬ ነውና ካስተማሩ ሁሉ ይልቅ አስተዋለሁ። ትእዛዝህን ፈልጌያለሁና ከሽማግሌዎች ይልቅ አስተዋለሁ። ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከለሁ። አስተምረኸኛልና ከፍርድህም አልራቀሁም። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማር ከወለላ ይልቅ ላፌ ጣፋጭ ነው። ከትእዛዝህ የተነሳ አስተዋለሁ፣ ስለዚህ የሐሰትን መንገድ ጠላሁ። ኖን ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። የጽድቅህ ፍርድ ይጠብቅ ዘንድ ማለሁ አጸናሁም። እጅግ ተቸገረሁ፣ አቤቱ እንደ ቃልህ ሕያው አድርገኝ። አቤቱ ካፌ የሚወጣውን ቃል ውደድ፣ ፍርድህንም አስተምረኝ። ነፍሴ ሁልጊዜ በእጅህ ውስጥ ናት፣ ሕግህ ግን አልረሳሁም። ኃጢአተኛዎች ወጥመድን ዘረጉብኝ፣ ከትእዛዝህ ግን አልሳተሁም። የልቤ ደስታ ነውና ምስክርህን ለዘላለም ወረሰው። ለዘላለም ለፍጻሜው ትእዛዝህን አደርግ ዘንድ ልቤን አዘንበለው። ሳምኬት አመፀኛዎች ጠላሁ፣ ሕግህን ግን ወደደው። አንተ ረዳቴና መጠጊያዬ ነህ፣ በቃልህ ተማመነው። እናንተ ኃጢአተኛዎች ከኔ ራቁ፣ የአምላኬን ትእዛዝ ልፈልግ። እንደ ቃልህ ደግፈኝ፣ ሕያው እሆናለሁ። ከተስፋዬ አልፈር፣ እርዳኝ አድነኝም። ሁልጊዜም ሥርዓትህን እመረምራለሁ፣ ምኞታቸው ዓመፃ ነውና። ከሥርዓትህ የሚርቁትን ሁሉ አጎሳቆልሃቸው። የምድር ኃጢአተኛዎች ሁሉ እንደ ርኩስ አጠፋሃቸው፣ ስለዚህ ምስክርህን ወደደው። ሥጋዬ አንተን ከመፍራት የተነሳ ደነገጠ፣ ከፍርድህ የተነሳ ፈርቻለሁ። ፍርድህን ጽድቅህን ሠራህ፣ ለሚያስጨንቁኝ አሳልፈህ አትስጠኝ። ባሪያህን በመልካም ጠብቀው፣ ትዕቢተኛዎች አይጋፉኝ። ዓይኖቼን ለማዳንህ ለጽድቅህ ቃል ፈዘዙ። ለባሪያህ እንደ ምሕረትህ አድርግ፣ ሥርዓትንም አስተምረኝ። እኔ ባሪያህ ነኝ፣ እንዲያስተውል አድርገኝ፣ ምስክርህንም አውቃለሁ። ለእግዚአብሔር የሥራ ጊዜ ነው፣ ሕግህንም ሻሩት። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝህን ወደደው። ስለዚህ ወደ ትእዛዝህ ሁሉ አቀናሁ፣ የዓመፃን መንገድ ሁሉ ጠላሁ። ምስክሮችህ ድንቆች ናቸው፣ ስለዚህ ነፍሴ ፈለገቻቸው። የቃልህ ፍቺ ያበራል፣ ሕፃናት አስተዋዮች ያደርጋል። አፌን
ከፈተሁ አለከለከሁም ወደ ትእዛዝህ ናፍቄያለሁና። ስምህን ለሚወዱ እንደምታደርገው ፍርድ ወደ እኔ ተመልከት ማረኝም። አካሄዴን እንደ ቃልህ አቅና፣ ኃጢአትም ሁሉ አይግዛኝ። ከሰው ግፍ አድነኝ፣ ትእዛዝህንም እጠብቃለሁ። በባሪያህ ላይ ፊትህን አብራ፣ ሥርዓትንም አስተምረኝ። ሕግህን አልጠበቅሁምና የውሃ ፈሳሽ ከዓይኖቼ ፈሰሰ። አቤቱ አንተ ጻድቅ ነህ፣ ፍርድህም ቅን ነው። ምስክርህም በጽድቅህ አዘዘህ፣ እጅግም ቅን ነው። ጠላቶቼ ቃልህን ረስተዋልና የቤትህን ቅናት አቀለጠኝ። ቃልህ እጅግ የነጠረ ነው፣ ባሪያህም ወደደው። እኔ ታናሽና የተናቀሁ ነኝ፣ ትእዛዝህን ግን አልረሳሁም። ጽድቅህም የዘላለም ጻድቅ ነው፣ ቃልህም እውነት ነው። መከራና ችግር አገኙኝ፣ ትእዛዝህን ግን ተድላዬ ናቸው። ምስክርህ ለዘላለም ጽድቅ ነው፣ እንዳስተውል አድርገኝ፣ በሕይወትም አኑረኝ። ቆፍ በፍጹም ልቤ ጮኽሁ፣ አቤቱ ስማኝ፣ ሥርዓትን እፈልጋለሁ። ወደ አንተ ጮኽሁ፣ አድነኝ፣ ምስክርህን እጠብቃለሁ። ማለዳ ጮኽሁ፣ ቃልህን ተስፋ አድርጌአለሁ። ቃልህን አስብ ዘንድ ዓይኖቼን ለመማለድ ቀደሙ። አቤቱ እንደ ቸርነትህ ድምፄን ስማ፣ እንደ ፍርድህ ሕያው አድርገኝ። በዓመፃ የሚያሳድዱ ቀረቡ፣ ከሕግህም ራቁ። አቤቱ አንተ ቅርብ ነህ፣ መንገዶችህ ሁሉ ቅኖች ናቸው። ከዘላለም እንደመሰረትኸው ከቀድሞ ጀምሮ ከምስክርህ የተነሳ አወቅሁ። እሬስ ሕግህን አልረሳሁም፣ ችግሬን ተመለከተህ አድነኝም። ፍርድ አድነኝም፣ ስለ ቃልህ ሕያው አድርገኝ። መድኃኒት ከኃጥአን ሩቅ ነው፣ ሥርዓትህን አልፈለጉምና። አቤቱ ቸርነትህ እጅግ ብዙ ነው፣ እንደ ፍርድህ ሕያው አድርገኝ። ያሳደዱኝና ያስጨንቁኝ ብዙ ናቸው፣ ከምስክር ግን ፈቀቅ አላለሁም። ቃልህን አልጠበቁምና ሰነፎች ዓይኖቼ አዘኑ። ትእዛዝህን እንደወደድሁ ተመለከተ፣ አቤቱ በምሕረትህ ሕያው አድርገኝ። የቃልህ መጀመሪያ እውነት ነው፣ የጽድቅህም ፍርድ ሁሉ ለዘላለም ነው። ገዢዎች በከንቱ አሳደዱኝ፣ ከቃልህ የተነሳ ግን ልቤ ደነገጠብኝ። ብዙ ምርኮኛ እንዳገኘ በቃልህ ደስ አለኝ። አመፃን ጠላሁ ተጸየፈው፣ ሕግህን ግን ወደደው። ስለ ጽድቅህ ፍርድ 7 ጊዜ በቀን አመሰግንሃለሁ። ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋት የለባቸውም። አቤቱ ማዳንህን ተስፋ አደርጋለሁ። ትእዛዝህን ጠበቅሁ፣ ነፍሴ ምስክርህን ጠበቀች፣ እጅግም ወደደችው። መንገዶቼ ሁሉ በፊትህ ናቸው፣ ትእዛዝህንና ምስክርህን ጠበቅሁ። አቤቱ ጸሎቴ ወደ ፊትህ ትቅረብ፣ እንደ ቃልህም ማስተዋይ አድርገኝ። ልመናዬ ወደ ፊትህ ትድረስ፣ እንደ ቃልህ አድነኝ። ሥርዓትህን አስተምረኸኛልና ከንፈሮቼ ምስጋና አወጡ፣ ትእዛዝህን ሁሉ ጻድቅ ናቸውና። አንደበቴ ቃልህን ተናገረ፣ ትእዛዝህን መርጫለሁ። እጅግ የሚያድነኝ ይሁን። አቤቱ ማዳንህን ናፈቅሁ፣ ሕግህን ተድላዬ ነው። ነፍሴ ትኑርልኝ ታመሰግንህም አለኝ፣ ፍርድህም ይረዳኛል። እንደ ጠፋ በግ ተቅበዘበዝኩ፣ ትእዛዝህን አልረሳሁምና ባሪያህን ፈለገው። መዝሙር 119 በተጨነቀሁ ጊዜ ወደ እግዚአብሔር ጮኽሁ፣ ሰማኝ። ከዓመፀኛ ከንፈር ከሸንጋይ አንደበት አቤቱ ነፍሴን አድናት። ስለ ሸንገል አንደበት ምንም ይሰጡሃል? ምንስ ይጨምሩልሃል? እንደ በረሃ እንጨት ፋም የኃያላን ፈላጺዎች የተሳሉ ናቸው። መኖሪያ የራቀ እኔ ወዮልኝ፣ በቄዳር ድንኳኖች አደረው። ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች። እኔ ሰላማዊ ነኝ፣ በተናገርኋቸው ጊዜ ግን በከንቱ ተሰለፉብኝ። መዝሙር 120 ዓይኖቼ ተራራዎችን አነሱ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም።
እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህን ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። መዝሙር 121 ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌም እርስ በርሷ እንዴት ተገጠገጠች! ከተማ ተሰርታለች፣ የእግዚአብሔር ስም ያመሰግኑ ዘንድ ለእስራኤል ምስክር ሊሆኑ የእግዚአብሔር ነገዶች ወደዚያ ይወጣሉ። ዙፋኖቹ በዛ ለፍርድ ተቀምጠዋልና የዳዊት ቤት ዙፋኖች ለኢየሩሳሌም ሰላምን ለመኑ። አንተም ለሚወዱ ልማት ይሁን በኃይልህ ሰላም፣ በጌጠኛ ቤትህም ልማት ይሁን። ስለ ወንድሞቼ ስለ ባልንጀራዎቼ በውስጥሽ ሰላም ይሁን አለው። ስለ አምላካችን ስለ እግዚአብሔር ቤት ላንቺ መልካምነትሽን ፈለገው። መዝሙር 122 በሰማይ የምትኖር ሆይ ዓይኖችን ወደ አንተ አነሳሁ። እነሆ የባሪያዎችህ ዓይኖች ወደ ጌታቸው እጅ እንዲሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንዲሆን እንዲሁ እስኪመረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው። ማረን አቤቱ ማረን። ንቀትን እጅግ ጠግበናል። የባለጠጋዎች ስድብና የትዕቢተኛዎችን ንቀት ነፍሳችን እጅግ ጠገበች። መዝሙር 123 እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ነበር። ቁጣቸው በላያችን በነደደ ጊዜ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በንፋሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ ያመለጠች። ወጥመድ ተሰበረ፣ እኛም አመለጥ። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው። መዝሙር 124 በእግዚአብሔር የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። ተራራዎች በኢየሩሳሌም ዙሪያ እንዲሆኑ ከዛሬ ጀምሮ ለዘላለም እግዚአብሔር በሕዝቡ ዙሪያ ነው። ጻድቃን እጃቸውን ወደ ክፋት እንዳይዘረጉ የኃጥአን በትር በጻድቃን ዕጣ ላይ አይኖርም። አቤቱ ለቸሮች ልባቸው ለቀና መልካም አድርግ። ወደ ጠማማነት የሚመለሱትን ግን አመፃን ከሚሰሩ ጋር እግዚአብሔር ይወስዳቸዋል። ሰላም በእስራኤል ላይ ይሁን። መዝሙር 125 እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኛዎች ሆንን። በዚያን ጊዜ አፋችን ደስታን፣ አንደበታችን ሐሴት ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገርን አደረገልን፣ ደስ አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። በለቅሶ የሚዞሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። መዝሙር 126 እግዚአብሔር ቤትን ካልሰራ ሰራተኛዎች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂው በከንቱ ይተጋል። በማለዳ መገስገሶችው ከንቱ ነው። ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦታ ናቸው። የሆድ ፍሬ እርሱ ዋጋ ነው። በኃያላን እጅ እንዳሉ ፈላጼዎች የጎልማስነት ልጆች እንደሆኑ ናቸው። ከእነርሱ ዘንድ ምኞቱን የሚፈጽም ብፁዕ ሰው ነው። ጠላቶቻቸው በአደባባይ በተናገሩ ጊዜ እርሱ አያፍርም። መዝሙር 127 እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ምስጉን ናቸው።
የድካምን ፍሬ ትመግባለህ። ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ በሕይወትህ ዘመን ሁሉ። የኢየሩሳሌም መልካምነቷን ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን። መዝሙር 128 እስራኤል ከትንሽነቴ ጀምሮ ብዙ ጊዜ ተሰልፎብኝ ይበል። ከትንሽነቴ ጀምሮ ብዙ ጊዜ ተሰለፉብኝ፣ ነገር ግን አላሸነፉኝም። ኃጢአተኛዎች በጀርባዬ ላይ መቱኝ፣ ኃጢአታቸውን አስረዝሟት። እግዚአብሔር ጻድቅ ነው፣ የኃጢአተኛዎች አንገታቸውን ቆረጠ። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸው ይመለሱ። በሰገነት ላይ እንደበቀለ ሳር ሳይነቀል እንደሚደርቅ ለሚያጭደው፣ እጁን ነዶዎችን ለሚሰበስብ እቅፉን እንደማይሞላ ይሁኑ። በመንገዱ የሚያልፍ የእግዚአብሔር በረከት በእናንተ ላይ ይሁን። በእግዚአብሔር ስም እመርቃችኋለሁ፣ ኃይሉም። መዝሙር 129 አቤቱ አንተን ከጥልቅ ጠራሁህ፣ አቤቱ ድምፄን ስማ። ጆሮዬ ልመናህን ቃል የሚያደምጥ ይሁን። አቤቱ ኃጢአትንስ ብትጠባበቅ፣ አቤቱ ማን ይቆማል? ይቅርታ ካንተ ዘንድ ነውና። አቤቱ ስለ ስምህ ተስፋ አደረገው። ነፍሴ በሕግህ ታገሰች፣ ከማለዳው ሰዓት ጀምሮ እስከ ሌሊት። ነፍሴ በእግዚአብሔር ታመነች። ከእግዚአብሔር ዘንድ ምሕረት በእርሱም ዘንድ ብዙ ማዳን ነውና። እስራኤል በእግዚአብሔር ይታመን፣ እሱ እስራኤል ከኃጢአቱ ሁሉ ያድነዋል። መዝሙር 130 አቤቱ ልቤ አይታበይ፣ ዓይኖቼም ከፍ ከፍ አይበሉኝ። ከትልልቆቹ ጋር ከኔ የሚበልጥ ከሚከብሩ ጋር አልሄድሁም። ነፍሴን አሳረፍኋት፣ የእናቱንም ጡት እንዳስተወ ዝም አሰኘኋት። ነፍሴ የእናቱን ጡት እንዳስተውት በእኔ ውስጥ ናት። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመን።